እየደመሰሱ መቅዳት። ለረጅም ዓመታት በአንድ ሬዲዮ ጣቢያ የሰራ ጋዜጠኛ ለአንድ ጥናት ወደ ጣቢያው ይሄዳል። ከ30 ዓመታት በፊት እርሱ ራሱ ያደረገው ቃለ መጠይቅ ነበር። ቃለ መጠይቁ የተደረገላት ሴት አሁን በሕይወት የለችም። ለዚህ ነበር እርሱ የሰጠችውን ቃል ፍለጋ ወደ ሬዲዮ ጣቢያው ሄደው። ያገኘው ግን የጠበቀውን አልነበረም። የተቀዳው ቃለ መጠይቅ የለም። ምን ነው? አለ ጋዜጠኛው። ብዙ ካሴቶችን እየደመሰስን ቀድተንባቸዋል። በዚያ ምክንያት ያንን ቃለ መጠይቅ አሁን አታገኘውም አሉት። እርሱም በዚህ አዝኖ ወጣ። ለነገሩ እርሱ በካሴቱ አዘነ እንጂ ከኢትዮጵያ ታሪክ መገለጫዎች አንዱ እየደመሰሱ መቅዳት ነው። የሚመጣ መንግስት ወይም ባለስልጣን፣ አዋቂ ወይም ታዋቂ፣ ታሪክ ጸሐፊ ወይም አቅድ ነዳፊ ከእርሱ በፊት ለነበረው ነገር ዋጋ ሰጥቶ የየራሱን ሥራ ከመስራትና የዘመኑን አሻራ ከማኖር ይልቅ ያለፈውን መደምሰስ ይቀነዋል። ሀገር የማታልቅ ሕንጻ ናት። መሰረቷ ዛሬ አልተጣለም። መሰረቷ ከተጣለ ቆየ። እያንዳንዱ ትውልድ የየራሱን ድርሻ እየገነባ ይቀጥላል። የመጣው ሁሉ ባለው ላይ አዳብሮ አሻሽሎ ወይም አሳምሮ የሚጨምር ከሆነ ሀገር እያደገች እየበለጸገች ትሄዳለች። የመጣው ትውልድ ሁሌም ከስር ከመሰረቱ የሚያፈርሳት ከሆነ ግን ሀገር ባቢሎን ትሆናለች። ቅርስ እንጂ ሕይወት፣ ታሪክ እንጂ እድገት፣ ስም እንጂ ክብር አይኖራትም። ለጉብኝት እንጂ ለኑሮ አትሆንም። ባቢሎን በታሪክ ቀድመው ከሰለጠኑ ሀገሮች ተርታ ነበረች። ነገር ግን የገዛት ሁሉ ከመሰረቷ እያፈረሰ እንደገና ሲሰራት፣ የመጣው ሁሉ እየደመሰሰ ሲቀዳባት፣ ይኸው ዛሬም አላልፍላት ብሎ የጦር አውድማ ሆናለች። ስለ ኢራቅ ጥንታዊ ታሪክ የሚተረከውና የዛሬዋ ኢራቅ አይጣጣሙም። የመጡት ሁሉ በባቢሎን ካሴት ላይ እየደመሰሱ ሲቀዱ፣ መሰረት አልባ ጣሪያ ሊያቆሙ ሲደክሙ፣ አሁን የመጡባት አሸባሪዎች ደግሞ ጨርሰው ታሪካዊ ቅርሶቿን በድጅኖ መናድ ጀመሩ። እየደመሰሱ መቅዳት ካንሰር መሆን ሲጀምር ይኸው ነው። ይሄ እፉኝታዊ ጠባይ ነው። እፉኝት የምትባል የእባብ ዘር አለች አሉ። አፈ ማኅፀኗ ጠባብ ነው። ከወንዱ ጋር ስትገናኝ የወንዱን አባላ ዘር ትቆርጠውና ወንዱ ይሞታል። ልጆቿን በማኅፀኗ ፈልፍላ ስትወልዳቸው ደግሞ ለመውጣት ስለማይችሉ ሆዷን እየቀደዱ እናታቸውን ገድለዋት ይወጣሉ። ልጆቹ ልጅ የሚሆኑት አባትና እናታቸውን ገድለው ነው። ያለፈውን ካልደመሰሱ መኖር አይችሉም። የመጣንበትንና የነበርንበትን ማንጠር ጠቢብነት ነው። መደምሰስ ግን እፉኝትነት። ማንጠር ማለት ደግሞ እንደ ቅቤ ነው። እናቶቻችን ቅቤ የሚያነጥሩት ለሁለት ነገር ነው። በአንድ በኩል ቅቤው ሲነጥር አንጉላው ተለይቶ ይቀራል፣ ቅቤውም ኮለል ብሎ ይወርዳል። በሌላ በኩል ቅመማ ቅመም በመጨመር በቅቤው ላይ ጣዕም ያክሉበታል፣ ወይም ቅቤውን ላቅ ወዳለ ሌላ የጣዕም ደረጃ ያሸጋግሩታል። ማንጠር ሲባል እንደዚህ ነው። በታሪካችን፣ በባህላችን ወይም በልማዳችን ውስጥ እንደ አንጉላ ያሉ ነገሮች ተጨምረው ከሆነ በእውቀትና ምርምር፣ በግልጽ ውይይትና ክርክር እሳት ላይ ጥዶ ማንጠር ነው። አንጉላውን ከለየን በኋላ ደግሞ በነበረው እሴታችን ላይ ሌላ እሴት መጨመር። ቅቤን ማንም አያነጥረውም፣ ባለሙያ ይጠይቃል። አንጉላውን የማስወገጃ መንገድ ራሱ ልዩ ሙያ ጠያቂ ነው። አንጉላ መስሎን ቅቤውን ጭምር እንዳያስወግደው እንደ ዶሮ ላባ ባለ ስስ ነገር እየለዩ ማንጠርን ይጠይቃል። ታሪካችንና ባህላችንን፣ ወጋችንና ልማዳችንን ስንመረምርና አንጉላውን ስንለይ እንደ ቅቤ አንጣሪው በሙያ መሆን አለበት። ስሜት ቦታ ሊያገኝ አይገባም። ቅቤ አንጣሪ ስሜት ውስጥ ከገባ ምች ይመተዋልና። አረሙን እንነቅላለን ብለን ስንዴውን ጨምረን እንዳንነቅለው ጥንቃቄ ያስፈልገዋል። ለጊዜያዊ የፖለቲካ ፍጆታ ብለን የምንሰራቸው ስራዎች አዙሪት ውስጥ እንዳይጥሉን ጉዳዩን የሙያና የእውቀት ጉዳይ ማድረግ ይገባናል። እውቀት አጠር ስሜት መር ከሆነው ጉዟችን ይልቅ እውቀት መር ስሜት አጠር ወደ ሆነው ስልጣኔ ካልወጣን በስተቀር እዚያው ጨለማው ውስጥ ስንኳትን እንኖራለን። ቅቤ አንጣሪ ሰው ሙያ ብቻ ሳይሆን ጥንቃቄም ያስፈልገዋል። ምች እንዳይመታው፣ የቅቤ ምች ያጠናግራል ይባላል።
ቅቤውን በጥንቃቄ ያነጠረች ባለሙያ ናት። ቅቤያን ጣሪዋ ያያለች ጎመን ቀንጣሽዋን ምች መታት ብላ የተሳለቀችው። ነባሩን ነገራችንን ስናነጥር ሙያ ብቻ ሳይሆን ጥንቃቄ ሞሳይ ነው። የዘመን ምች መጥቶ እንዳያጠናግረን ጎጠኛነት፣ የፖለቲካ ፍጆታ፣ የስልጣን ፍቅርና ጊዜያዊ ጥቅም የሚባሉ ምቾቶች አደገኞች ናቸው። እነዚህ ምቾች የመጡት ሰው ቅቤውን በሚገባ ማንጠር ቀርቶ ሌላ በሽታ በራሱ ላይ ይጨምራል። ጤነኛ የነበረው አንጣሪ ተጣሞ አይኑ ጠፍቶ ፊቱ ቆሳስሎ ይወጣል። ከዚያ በኋላ እርሱ ያለፈው ታሪኩን ሁሉ የሚያየው በማንጠሪያ አይኑ ሳይሆን በተጠናገረ አይኑ ነው። አሁን በደምስሶ መቅዳት ስራ ላይ የተሰማሩት ብዙዎቹ ወገኖቻችን ምች የመታቸው ናቸው። አይነ ልቡናቸውን ምች ስለመታው ቅቤውንና አንጉላውን መለየት አልቻሉም። አንጉላ መስሏቸው ሁሉንም ነባር ቅቤ ሊያስወግዱ የቋመጡ ናቸው። የዛሬውን መንግሥተ ሰማያት ለማሰኘት የትላንቱን ሲኦል ማድረግ፣ የእነርሱን ዘመን የተድላ ዘመን ለማድረግ አላፊውን ዘመን የመከራ ዘመን ማድረግ፣ የአሁኑን አስተሳሰባቸውን ዘመናዊ ለማድረግ ያለፈውን ሁሉ ኋላ ቀር ማሰኘት የግድ ይመስላቸዋል። ያለፈው የተቀዳበትን ካሴት አዳምጠው ቀጥሎ የራሳቸውን ከመቅዳት ወይም አዲስ ካሴት ከመጠቀም ይልቅ ደምስሰው ካልቀዱ አይረኩም። አዲስ ሲሰሩ ከሚደሰቱት በላይ ነባሩን ሲያጠፉ የሰለጠኑ ይመስላቸዋል። ሰው በአንድ ቦታ ስለተሰበሰበ ብቻ ሀገር አይሆንም። እንዲያ ቢሆን ኖሮ እስራኤላውያን አሜሪካና ፖላንድ መኖር ብቻ ይበቃቸው ነበር። ለፍልስጤማውያንም ዮርዳኖስና ሊባኖስ የሚኖሩት የካምፕ ኑሮ በቂ ነበር። ሰፊ መሬት ብቻውንም ሀገርን አይመሰርትም። እንዲያ ቢሆን ኖሮ አንታርክቲካ ሀገር ይሆን ነበር። ሀገር ግን ከሰውም ከመሬትም በላይ ናት። ሰው በመሬቱ ላይ ሲኖር የሰራው ታሪክ፣ ያካበተው ባህል፣ የደነገገው ወግና ስርዓት፣ ያዳበረው ቋንቋ፣ ያመጣው ለውጥ፣ የፈጠረው ዘዴ፣ የገነባው ስነ ልቡና፣ የተከተለው እምነት፣ የእርስ በርሱ መስተጋብር፣ ዓለምን የሚያይበት ርዕዮተ ዓለም፣ ስነ ቃሉ፣ ሌላም ተዋህደው የሚፈጥሩት ነገር ነው ሀገር። እነዚህን የተሰራንባቸውን ነገሮች ነው ማንጠር የሚያስፈልገው። መጀመሪያን ሰብስባቸው፣ እንመዝግባቸው፣ እንለያቸው፣ እንዘግባቸው፣ እንቀርሳቸው፣ እንወቃቸው። ከዚያ እናጥናቸው፣ እንመርምራቸው፣ በመጨረሻም እናንጥራቸው። ገመዱ ስብስብ ነው። ለዘመናት የተፈተለና የተገመደ እርጋታ፣ ትዕግስትና ጥበብ ይጠይቃል። ወስነን አይደለም ማወቅ ያለብን፣ አውቀን ነው መወሰን። አንዳንዴ መጀመሪያ እንወስናለን፣ ከዚያ እንሰይማለን፣ ቀጥለን እንፈርጃለን፣ በመጨረሻም እንመታለን። በዚህ ሁሉ ሂደት ውስጥ ግን እውቀት፣ ጥናትና ማንጠር ቦታ አይሰጣቸውም። እንዲያው ዝም ብሎ ስቅሎ ስቅሎ ነው። ትእዛዝ ከበላይ እግር ወደ ላይ ይሆናል መመሪያው። በዚህ መንገድ ስንቱን እየደመሰስን ቀዳን። ስንቱን ነባር እውቀት ሳንጠቀምበት እንደ ገናሌ ወንዝ ፈሶ ፈሶ ቀረ። ከሞኝ ደጃፍ ሞፈር ይቆረጣል የተባለው በራሳችን ላይ ደርሶ ብልሆቹ አውሮፓውያን የራሳችንን መጽሐፍት ሰብስበው ባህላችንን አጥንተው ታሪካችንን ፈትሸው ነባር እውቀቶችን መርምረው በውስጣቸው ያገኙትን ጥበብ ለዘመናዊ ስልጣኔያቸው ተጠቀሙባቸው። አንድም ትላንት ሳይኖረን ዛሬን እናቆማለን ብለን መከራ እናያለን። በጣም የሚገርመው ግን የነገዎቹ የእኛን አይደመስሱም ብለን ማመናችን ነው። ይህንኑ አሰራር አይደል እንደምናቆያቸው?